يعني አሁን እንግዲህ ምን እንነጋገር የዮሐን ምስክሮችን አስተምሯቸው በቃል እግዚአብሔር ሲመዘን የሚል አርዮሳውያን የሚል እኔ መጽሐፍ አለ እሱን ነው በደንብ ቀደም ሀብታብ ሲናገር ነበር መጽሐፉ የተጻፈው የዛሬ 25 ዓመት በፊት ነው እና እኔ ገና ከኮሌጅ ተመርቄ እንደወጣው አካባቢ ነው መጽሐፉ የታተመው ግን እስካሁን ድረስ ጥሩ መጽሐፍ ነው ብዬ አስባለሁ እኔ እንደውም ላለፉት 25 ዓመት ምንም ለውጥ አላደረኩም እንዴ ምንም እውቀት የለኝም እንዴ ብዬ ያለውና ጥሩ ነው ጥሩ ስራ ይመስለኛል እሱ መጽሐፍ አለ እሱን እንድታ ግን ምንድነው ማረገው ፓተርኑን ጠብቄ አይደለም የሄድኩትና ራንደም ነው ከዚህም ቻፕተር ከዛም ቻፕተር ይያረኩ ነው ምን እንነጋገረው መጀመሪያ ዝም ብዬ የመረጥኩት ርዕስ የክርስቶስ ኢየሱስ ትንሳኤ ነው እንደምታውቁት ስላሴያውያን የምንባለው ካቶሊካውያንም ኦርቶዶክሳውያንም ፕሮቴስታንቶችም ሁሉ ሜንላይን ክርስቲያኒቲ የምናምነው ነገር ክርስቶስ ኢየሱስ ከሙታን የተነሳው ምን ሆኖ ነው በአካለ ስጋ ነው ብለን ነው የምናስበው በሞተበት አካል ነው ከሙታን የተነሳው ብለን ነው የምናስበው ጆባው የተነሳዎች ግን የሚሉት ምንድነው አይደለም ክርስቶስ ኢየሱስ ከሙታን የተነሳው ምን ሆኖ ነው መንፈስ ሆኖ ነው ስፒሪት ቢንግ ሆኖ ነው እንጂ የተነሳው በሚጨበጥ በሚዳሰስ ታንጀንተብል በሆነ አካል ከሙታን አልተነሳም ብለው ይላሉ ስለዚህ የቅራቀኝ ክርክሩን ሰማችሁ እኛ በምን ተነሳ ነው ምንለው በአካለ ስጋ ተነሳ ብለን እንላለን እነሱ ደግሞ አይደለም በአካለ ስጋ አልተነሳ በመንፈስ ነው ይላሉ እንግዲህ ምንድነው የምናረገው ኦኬ በመንፈስ ነው ብላችኋል አዎ ጥሩ ሙግታችሁን አቀርቡ እንላለን ስለዚህ ሙግታቸውን እያንዳንዱ ሙግት ካቀረብን በኋላ ከቻልን እንከተክተዋለን ማለት ነው መከትከት ብቻ ደግሞ በቂ አይደለም ብለናል ምን እናረጋለን በአካል ነው ለምንለው ደግሞ እኛ ምን እናረጋለን ማለት ነው ማስረጃ እናቀርባለን ማለት ነው ስለዚህ በሁለት አካሄድ ነው ማለት ነው ከትካች አጽፋና ተቃራኒ አጽፋ ይሄ ነው በዚህ ፓተርን ነው ምን ሄደው ማለት ነው እሺ ጽሁፎቻቸውን አንዳንድ ጽሁፎቻቸውን ላንብብላችሁ ዳይሬክት ኮቴሽን ነው ከነሱ ጽሁፎች የተገኘውን ነው ማነብላችሁ እንዲህ ይላሉ ንጉስ ክርስቶስ ኢየሱስ በስጋ ሞቶ የማይታይ ፍጥረት ሆኖ ከሙታን ተነስተዋል ይላሉ ለምሳሌ let god be true የሚል እግዚአብሔር እውነተኛ ይሁን የሚል በአማርኛም የተተረጎመ መጽሐፍ አላቸው ገጽ 22 ላይ እንደዛ ነው የሚለው ንጉስ ክርስቶስ ኢየሱስ በስጋ ሞቶ የማይታይ ፍጥረት ሆኖ ከሙታን ተነስተዋል ይላሉ ሌላው በትንሳኤው ጊዜ ኢየሱስ ክርስቶስ ዳግም ሰው አልሆነም ነገር ግን መንፈሳዊ ፍጥረት ሆኖ ከሙታን ተነሳ ይላሉ ሌላው ኢየሱስ ክርስቶስ አካል ወደ ጋዝነት ተቀይሯል ብለው ይላሉ ከአካሉ የተደ ስትሏቸው ምንድነው የሚሉት ቻርልስ ታዝራስል የሚባለው የዮሐን እንግዲህ ሂስቶሪካል ባክግራውንዱን አልነገርኳችሁም ማለት መጽሐፉ ላይ አለ መስራቾቹ ማናቸው ምን አደረጉ የተወለዱ ምን ሰሩ ክርክራቸው ምን እሱን በጣም አንብቡት ይጠቅማቸዋል እሱን ግን አሁን ተተነዋል አይደል ዝም ብለንኛ ማል ዶክትሪኖችን ብቻ ነው መነጋገር የጀመርነውና እናንተ ግን እሱን ሄዳችሁ ተመልከቱት እና ቻርልስ ታዝራስል የሚባለው ሰውዬ እንግዲህ መስራቹ ስተርሲንስ ስክሪፕቸር የሚል 6 ቮሊዩም 6 ቅጽ ያለው መጽሐፍ ጽፏል ባንዱ መጽሐፉ ላይ ምንድነው የሚለው ወደ ጋዝነት ተቀየረ አካሉ ወደ ጋዝነት ሳይቀየር አይቀርም ብሎ ይላል ሌላው ወይንም እንግዲህ ሁለት አይነት ነገር ነው ቻርልስ ታዝራስል የሚለው ወይንም ወደ ጋዝነት ተቀይሯል አካሉ ወይንም ደግሞ ለእግዚአብሔር ፍቅር ታላቅ መታሰቢያነት እግዚአብሔር አምላክ የሙሴን ስጋ ደብቆ እንደደበቀው ምናልባትም ደግሞ የኢየሱስን ስጋ ደብቆት ይሆናል ብሎ ነው የሚሉት እንግዲህ እሺ ይሄ ሁሉ እንግዲህ ለማለት ማስረጃው ምንድነው ነው አይደል እስካሁን ምንድነው የሰማነው ድምዳሜ ነው አይደል ኮንክሉዥን ነው የሰማነው ተዚላችኋል አይደል ድምዳሜ ነው ግን ወደዚህ ድምዳሜ ያመጣን ነገርን ነው ምንለው አይደል ወደ ጋዝነት ተቀይሯል ለእግዚአብሔር ፍቅር ታላቅ መታሰቢያነት አምላክ የሆነ ቦታ ደብቆ ነው ያለው ክርስቶስ በስጋ አልተነሳም በመንፈስ ሆኖ ነው የተነሳው ብለዋል ይሄ ሁሉ ድምዳሜ ነው አይደል ስለዚህ የሙግት ንጥባቸው ምንድነው ደግሞ ስንላቸው እሱን እንመልከት እሱ አሁን ዋና ነገር ስለሆነ አንደኛ ማቴዎስ 20:28 ነው አንድ ሰው ያንብብልኝ አንደኛ የሙግት ንጥባቸው አንደኛ እንበልና ማቴዎስ 20 ቁጥር 28 በጣም ብዙ ጥቅስ ስለምናይ ቶሎ ቶሎ እንተናገራለን እሺ እንግዲህ ድምዳሜውን አሁን ወደ ላይ እንጻፈው አይደል ኢየሱስ በምን ተነሳ ብለው ነው የሚሉት በመንፈስ ነው አይደል ድምዳሜ ብዙ ጊዜ ከሙግት ነጥብ በታች ነበር ምን ጽፈው ዛሬ ግን ወደ ላይ እንጻፈው ዋናው ኢየሱስ ከሙታን
يتنساو يتنساو ب بمنفس نو نو عدل ايه دم الدامي ونو ايش عندنا يامن بلوال ماتيو ساها سمنتنو ماني انا ببال عم بولي عندهم يسو دج ليا غلق نبسو لبزوج بيزا لسا تنجي عندها غلق قلو تان متا او كريستوس يسوس هو متاو لمن دنو هيوتون من عربو لسا تنو بيزا عربونم بيزو تاربو لسا ማለት ገበያ እኮ ምን ነው ነገር ኤክስቼንጅ ነው አይደል ልውውጥ ነው እናካሄደው እኛ ማኪያቶ ይሰጡናል እኛ ብር እንሰጣለን ልውውጥ ነው አይደል ማኪያቶ የማን ነው የኛ ነው ብሩ የማን ነው የነሱ ነው ሁሉም ገበያ ምን ነው ነገር ኤክስቼንጅ ከሆነ ክርስቶስ ኢየሱስ ዓለምን የተበጀው አካሉን በዞ ታርጎ ከሆነ እንዴት መልሶ ያስነሳዋል ትላላችሁ ነው የሚሉ ግልጽ ነው እንግዲህ ሳው ሙግቱ ርቱ ሙግት ነው አይደለም በኋላ እና ያለ ግን ገብቷቸዋል አይደል የክርክሩ ነጥብ እሺ አንደኛው እሱ ነው ሁለተኛ ሁለተኛ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ደግሞ አንድ ሰው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ደግሞ አንድ ሰው አንብብልኝ ማን ያነባል አንድ ሰው አንብብ እሺ ነው ወንድም ከሙሉማ የተመጣጣማይ ሰው አዳም ያው ሱሐን ዘብል ጽፈዩ ስለአርባ አዳም ያው ዘብል መንፈስ ሆነ እሺ እሺ ፊተኛው አዳም እንደነው ነው የሚለው ነፍስ ነው ይላል ያው ነፍስ ነው ይላል ኋለኛው አዳም ምን ይለዋል መንፈስ ነው ይላል እንደምታውቁት አንደኛ ቆሮንቶስ ምዕራፍ 15 ሙሉን የሚያወራው ስለምንድነው ስለሙታን ተንሳኤ ነው የሚያወራው ስለዚህ ኋለኛው ፊት ሁለት አዳሞች ተወዳድረዋል ፊተኛው አዳም ማን ነው አባታችን አዳም ነው አይደል ኋለኛው አዳም የተባለው ማን ነው? ኢየሱስ ነው። ፊተኛው አዳም ነፍስ ተብሏል። ኋለኛው አዳም መንፈስ ነው ተብሏል። ስለዚህ በመንፈስ ነው የተነሳው ነው የሚሉት። ግልጽ ነው? ምክንያቱም አንደኛ ቆሮንቶስ ሙሉን የሚያወራው ስለምን ስለሆነ? ስለሙታን ትንሳኤ ስለሆነ በቃ መንፈስ ነው ታለ መንፈስ ነው ተብሏል ነው የሚሉት። እሺ። በኋላ ነው ክትከታው በኋላ ነው እናረጋው። አሁን ዝም ብለን እንይ ሶስተኛ ዮሐንስ ወንጌል ዮሐንስ ወንጌል ምዕራፍ 20 ቁጥር 19 እና ቁጥር 26ን ማን ያነባል? በዚህ ቦታ ላይ ምንድነው የሚለው? ጌታችን በተዘጋ ቤት ውስጥ ገብቷል አይደል? በተዘጋ ቤት ውስጥ ከገባ መንፈስ ነው እንዴት ለተላለ? ከሙታን በኋላ ነው ከሙታን ከተነሳ በኋላ በተዘጋ ቤት ውስጥ ከገባ መንፈስ ነው ማለት ነው። ምክንያቱም ቁሳካል በተዘጋ ቤት ውስጥ ሊገባ አይችልም ነው። ግልጽ ነው? አዎ። ይሄኛው ሶስተኛው ክርክር ነው። አራተኛ ክርክር አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 እሱ ደግሞ ምንድነው የሚለው? አሁንም ጊዜውን ለመቆጠብ ስጋና ደም የእግዚአብሔርን መንግስት ሊወርሱ አይችልም። ስጋና ደም የእግዚአብሔርን መንግስት ካልወረሰ ክርስቶስ በአካለ ስጋ ሊነሳ አይችልም ማለት ነው። ክፍሉ የሚለው ስጋና ደም የእግዚአብሔር መንግስት ሊወርሱ አይችልም ብሏል። ስለዚህ በአካለ ስጋ ተነሳ እንዴት ትላላችሁ? አሁን በአብ ቀኝ ከተቀመጠ ስጋና ደም ይዞ እንዴት በአብ ቀኝ ይቀመጣል? ስጋና ደም የእግዚአብሔር መንግስት አይወርስም ይላል አይደለም ወይ ነው የሚሉት። እሺ አምስተኛ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 በዚህ ቦታ ላይ ምን ይላል? በስጋ ሞተ በመንፈስ ግን ያው ሆነ ያው ሆነ ይላል። አንደኛ ጴጥሮስ 3:18 ደግሞ ምንድነው ያለው? በመንፈስ ግን ያው ሆነ። በስጋ ሞተ በመንፈስ ያው ሆነ ካለ መንፈስ ሆኖ ነው የተነሳው ምንድነው የምትከራከሩት ነው? በነገራችን ላይ ኤቪደንሳቸውን ስናቀርብ በትክክል ነው ማቅረብ ያለብን የሚሉትን ጨማምረን ወይ እኛ እንደሚስትሮማን ፋላሲ የሚባላል የሆነ ትንሽ ጠምዘዝ አርገን ምናምን ማቅረብ የለብንም። ፍለፊት የሚሉትን ነገር ኦነስት ሆነን ማቅረባል። አዎ እንዲብለዋል የብለን ነው ማለት ያለብን። ሌላው ስድስተኛው ነጥብ ሰዎች ጌታ ኢየሱስ ክርስቶስን ከሙታን ከተነሳ በኋላ ለሰዎች ታይቷል አልታየም? ታይቷል። በጣም በርካታ ጊዜ ለሰዎች ታይቷል። በታየባቸው ቦታዎች ሁሉ ሰዎች ወዲያው ተክለ ሰውነቱን አይተው ኦ ኢየሱስ ብለው ሲሉት አንመለከተም።
مغبارون عيتو نعو كتر لما سالي يموس مغرين يوشن لكا سارات لابن الملكات لكا سارات لكا سارات ككتراس راسوس تسكسالاس عند بارلو كفلاي يموس مغرين يوش دكا مزامورتن دوني نجر لارد رجم غدانا عبرون سيغوزون الملكات علن نجرغن من علاوة من الميلون علاوة كتر ميلان ለምን አላወቁትም ደቀ መዛሙርት አይደሉም ወይ ደሞ ትንሽ ለቅስፈት አይን አይደለም ያዩት ረጅም መንገድ ነው የተጓዙት እንደውም ምግብ እንዴት ነው ያወቁት ብለን ስንል ምግብ ሲያመሰግን አይተው ነው ምግባሩን አይተው እንጂ ኢየሱስ ነው ያሉት ተክለሰውነቱን አይተው አይደለም ነው የሚሉት ስለዚህ ኤማውስ መንገደኞች ለምን አወቁት ስትሏቸው ሲጸልይ እኮ ነው ምግቡን ቆርሶ ሲሰጣቸው ነው ያወቁት ምግባሩን ድሮ ለምግብ ስለሚያመሰግን ክርስቶስ ምግባሩን አይተው ነው ያወቁት እንጂ ተክለሰውነቱን አይተው አይደለም አፍንጫውን አይተው አይኑን አይተው ቁመናውን አይተው አይደለም ያወቁት ነው ያንደኛው እንት ነው ሌላው ዮሐንስ ወንጌል ምዕራፍ 20 ላይ ደግሞ ማርያም አላወቀችው አይደለም ካንድ ጀምሮ ብትመለከቱት አላወቀችው እንደውም ምን መስዋዕት ነበር ነው የሚለው ያ ተክልት ተጣባቂ መስዋዕት ነበር ነው የሚለው ክፍሉን አንተ በደንብ ሙሉን አንብቡት ክፍል ስለዚህ አላወቀችውም ያትክልት ተጣባቂ ነው የመሰላት ስለዚህ በአካለ ስጋማ ቢነሳ በሞተበት አካል አርብለት በተሰቀለበት አካል ከውድ በኋላ ቢነሳ ኖሮ ለታውቀው ይገባ ነበር ግን አላወቀችውም ያትክልት ተጣባቂ ነው የመሰላት እና አንድም ሰው ክርስቶስ ከትንሳኤው በኋላ ለታያቸው ሰዎች ተክለሰውነቱን አይተው ኦ ኢየሱስ ብለው ሲሉ አንመለከትም ነው የክርክሩ ነጥብ ያወቁት አሁን ማርያምን በመቼ ነው ያወቀችው ማርያም ብሎ ሲጠራት ነው ያወቀችው በመግባ የማውስ መንገደኞች ሲጸልይ ነው ያወቁት ማርያም ደግሞ ያወቀችው ምን ብሎ ስላት ነው ሲጠራት ነው ግን እንደውም ያትክልት ተጣባቂ ነበር የመሰላት እንደውም ተነጋገ ጌታው አንተ ወስደው ከሆን ከባካ ሳየኝ ሽቶ ለመቀባት ነው አስክሬኑን የመጣውት ብላ ስትለው ነው ምን መለከተው ሌላው ደቀ መዛሙርቱም ዮሐንስ ወንጌል ምዕራፍ 21 ላይ ከቁጥር 1 ጀምራችሁ ብትመለከቱ ምንድነው አላወቁትም አይደል እነሱ በጌታ በየብስ ላይ ነው በደረቅ መሬት ላይ ነው ያለው እነሱ በባህር ላይ ነው ያሉት በመካከላቸው ርቀት ነበር ግን አላወቁትም መጨረሻ እንዴት አወቁት ስትሏቸው ብዙ በረከት ስላገኙ ነው ብዙ አሳ ስላጠመዱ ነው አያችሁ በሁሉ ቦታ ላይ ኢንዲኬሽኑ ምንድነው ምግባሩ ነው እንጂ ምን አይደለም ማለት ነው ተክለሰውነቱ አይደለም ነው ክርክሩ ግልጽ ነው ስለዚህ እነዚህ ፕሪሚሶች ናቸው ስለዚህ ምን አሉ ኢየሱስ ከሙታን የተነሳው በመንፈስ ማለት ነው በመንፈስ ነው አሉ እኔ ከትካች አጽፋ ከማቀረብ በፊት ግን ማወቅ ያለብን ነገር ግን የትንሳኤ ተምርትን መንፈስም ቢሉ እነሱ እኛ ደግሞ በአካልም ብንል ግን ቤዚክ ነው ወይ ብለን ካል ነው የትንሳኤ ተምርት በጣም ቤዚክ ተምርት ነው ቤዚክ በምን አግባብ ነው አንድን ትምህርት ቤዚክ እና ነን ቤዚክ ብለን ለመክፈል ወይንም ደግሞ አበይት እና ንዑሳን ናቸው ደቂቃን ናቸው ብሎ ለመክፈል ምንድነው ሬፈረንስ ፍሬሙ ምንድነው የሚለው ነገር በጣም መጣራት አለበት አይደል ሁሉ ነገር እኮ ሬፈረንስ ፍሬም ያስፈልጋል አንድ ነገር ለማለት ለምሳሌ ዝም ብዬ እኔ አንድ ድንጋይ አንስቼ ይሄ ድንጋይ ጥሩ ድንጋይ ነው እንዴ ብዬ ብላችሁ ይሄ ድንጋይ ጥሩነት እንዴት ነው የሚለካው ነው የምትሉት አይደል ምንድነው አንድ ድንጋይ ጥሩ ነው የሚባለው ከምን አግባብ ነው ብላችሁ ምን ለምንድነው አስፋልት ለመስራት ፈልገ ነው ኮንክሪት ለመስራት ፈልገ ነው ቅርጻ ቅርጽ በድንጋዩ ላይ ለመስራት ፈልገ ነው ለምንድነው የፈለከው ትሉኛላችሁ አይደል ሰው ለመፈንከትም ፈልገ ነው እና በምንድነው የድንጋዩ ጥሩነት የሚለካው በምንድነው ማለት ነው ልንጠቀምበት ካሰብ ነው አላማ አንጻር ነው ማለት ነው ይሄ ነው ሬፈረንስ ፍሬም ብለን የምንለው reference frame size አይኖር ስለዚህ አንድ ነገር basic እና non basic ወይንም ዶክትሪኖቻችን ክርስቲያናዊ ትምህርቶች እንደምታውቁት basic አሉ non basic አሉ ስለዚህ ግን እነዚህን እናደላድልበት reference frameአችን ምንድነው ከተባለ ምንድነው ምንለው ድህነታችንን የሚለኩ ትምህርቶች ሁሉ basic ይባላሉ እጣ የዘላለም እጣ ፈንታችንን የሚወስኑ ትምህርቶች ሁሉ basic ይባላሉ ወይንም አበይት ትምህርቶች ይባላሉ የዘላለም ህይወታችንን የማይነኩ የማይነኩ ብንለያይ ግን እንደ ዋና ነገር የማይታዩ ነገሮች ምን ይባላሉ እነዚህ ደቂቃን ወይንም ንዑሳን ወይንም ደግሞ ነን ቤዚክ ይባላሉ ማለት ነው
ለምሳሌ በአብያተ ክርስቲያናት መካከል እንደምታውቁት ሁሉም በሁሉ ነገር እንስማማለን እንዴ? አንስማማ በአንዳንድ ነገሮችም የሚልልን ለአንዳንድ አብያተ ክርስቲያናት ጻናት መጠመቅ አለባቸው ይላሉ። አንዳንዶቹ ደግሞ መጠመቅ የለባቸውም ይላሉ። አንዳንዶቻችን የቤተ ክርስቲያን አስተዳደር ፕሪስቢቴሪያን ፎርም ኦፍ ጎቨርንመንት ምንለው መሆን አለበት የሚሉ አሉ። አንዳንዶቹ አይደለም ኮንግሬጌሽናል ፎርም ኦፍ ጎቨርንመንት ነው መሆን ያለበት የሚሉ አሉ። አንዳንዶቹ ደግሞ ሃይራርኪያል ፎርም ኦፍ ጎቨርንመንት ነው የሚሉም አሉ። ብዙ ነው በብዙ ነገር ለምንለያየው ነገር አለ። ግን የአብያተ ክርስቲያናት ህብረት ነን አይደለንም? ነን ሁሉም ድኖት አግኝቷል አላላ አገኘም አግኝቷል። ስለዚህ ምንድነው ነን ቤዚክ በሆኑ ነገሮች መለያየት ይቻላል። ቤዚክ በሆኑ ነገሮች ነው መለያየት ማለት። ለምሳሌ በሐዋርያት በሮሜ ምዕራፍ 14 ላይ ሄዳችሁ ብታነቡ ከቁጥር 1 ጀምሮ ሙሉን ብታነቡት ጳውሎስ ስለ ሁለት ነገር ይናገራል። ስለ ቀናትና ስለ ምግብ ይናገራል። አንድ ሰው አንድ ቀን ከአንድ ቀን ይሻላል ብሎ ያስባል እንደዚህ እንደዚህ ነው ብሎ ካለ በኋላ ቀንን የሚያከብር ለጌታ ብሎ ያከብራል፣ ማያከብርም ለጌታ ብሎ አያከብርም። በዚህ ዋና ነገር አይደለም ይላል ሲልምል ስለ ምግብ ያወራና አንዳንዱ ስጋ በል ነው፣ አንዳንዱ ደግሞ አትክልት በል ነው፣ አንዳንዱ ካርኒቨረስ ነው፣ አንዳንዱ ሄርቢቨረስ ነው እንደሚባል በስጋ በል ነው። አንዳንዱ ግን የሚበላው የማይበላውን አይናቀው እግዚአብሔር ተቀብሎታልና ይላል ይላል። ምን ነው ይላል ያለው? ለምሳሌ ስጋ በል ቤተክርስቲያናት ቢኖርና አትክልት በል ቤተክርስቲያናት ሁለት ቢኖሩ ጳውሎስ መጥቶ ምንድነው አትጣሉ ይሄ ዋና ነገር አይደለም ነው የሚላጅ። ስለዚህ ክርስቲያናዊ ትምህርቶች ቤዚክ አሉ ነን ቤዚክ አሉ ብለን ምንለው ቤዚኮቹ ለምሳሌ የትንሳኤ ትምህርት ቤዚክ ነው ወይ ካለን አዎ ነው ምንለው። ለምን ለምሳሌ በአንደኛ ቆሮንቶስ ምዕራፍ 15 ላይ ጳውሎስ ምን ይላል? ክርስቶስ ካልተነሳ እምነታችን ከንቱ ነው፣ የኛም ስብከት ከንቱ ነው፣ ክርስቶስንም ተስፋ አድርገው የሞቱ ሰዎች ሁሉ ጠፍተዋል ማለት ነው። ለዚህ ህይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከማንም ይልቅ ምስኪኖች ነን። አሁን ምናሳዝነን ድሮ ትርጉም ምስኪኖች ነን ይላል፣ ምስኪኖች ነን ይያለ ይላል። ስለዚህ በጣም ወሳኝ ነገር ነው ማለት ነው። ሌላው ሮሜ ምዕራፍ 10 ላይ ደግሞ ምን ይላል? ክርስቶስ ጌታ እንደሆነ በልብህ ብታምን እግዚአብሔር ከሙታን እንዳስነሳው ነው። እግዚአብሔር ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ደግሞ ከሙታን እንዳስነሳው በልብህ ብታምን ትድናለህ። መነሳቱ ከድነት ጋር ተያይዟል ማለት ነው። ከሙታን እንዳስነሳው ብታምን ምን ትላለህ? ትድናለህ። አያችሁ ድነትና ትንሳኤ ተያይዞ ነው የምንመለከተው። ስለዚህ ክርስቶስ ካልተነሳ እምነታችን ከንቱ ነው። እንደዚህ አይነት ጥቅሶች ብዙ አሉ እዛ ላይ። የኔ አንድ መጽሐፍም አለ፣ አንድ ቡክሌት አለ፣ የሙታን ትንሳኤ በስጋ የሙሴ የመንፈስ የሚል አለ። እዛ ላይ በጣም ምን ያህል ቤዚክ እንደሆነ አንድ ሌላ መጽሐፍ አለ። እዚህ ሀገር አልታት አሜሪካን ሀገር የታተመ አንድ ትልቅ መጽሐፍ አለኝ ወደ 400 ገጽ ያለው። እሱ ደግሞ በጣም በስፋት ነገሮችን ይተቻል። ግን ልላችሁ የምፈልገው ነገር የትንሳኤ ትምህርት ምን አይደለም፣ ንዑስ ትምህርት አይደለም፣ በጣም ቤዚክ ትምህርት ነው። በዚህ ነገር ላይ መለያየት አይፈቀድም። ስለዚህ ይሄ ነገር በጣም ባንክሮ ምናየው ነው። ኤቪደንሱንም የነሱን ኤቪደንስ በጣም በጥንቃቄ ማየት አለብን። ለኛ ደግሞ ለምንለውም ደግሞ ነገር በጥንቃቄ የሚታይ ደግሞ ሪቨቲንግ ዲፊተርም ደግሞ ማቅረብ አለብን ማለት ነው። ስለዚህ በጣም ወሳኝ ነገር ነው። እሺ፣ ስለዚህ የትንሳኤ ትምህርት እንደ ንዑስ ትምህርት አትዩት ማለት ነው። አንዳንድ ጊዜ እኔ አንድ ከዮሐን ምስክር ጋር ከዚህ በፊት በዚህ ጉዳይ ላይ ስንነጋገር ምንድነው ያለኝ? እና ሶዋት አለኝ። ምንድነው በቃ ይሄ እኮ ዋና ነገር አይደለም፣ በስጋም ተነሳ በመንፈስም ተነሳ አለኝ መጨረሻ ላይ። እና ኖ ኖ፣ እንደዛ ልትል አትችልም። በጣም ወሳኝ ትምህርት እኮ ነው። ክርስቶስ ካልተነሳማ እምነታችን ከንቱ ነው። ሐዋርያት ስብከት የሐዋርያቶቹም ስብከት ሁሉ ከንቱ ነው። የሞቱ ሁሉ ጠፍተዋል ማለት ነው። በቃ እንደውም እንብላ እንጠጣ ነገ እንሞታለን እንደሚሉ ሂድኒዝም የሚባል ድሮ ፍልስፍና ነበር። ዝም ብሎ ጮቤ ረገጡ፣ በጣም ተደሰቱ፣ ዘላለማዊ ሕይወት የለም ብሎ እንደሚሉት እንደነሱ ነን ማለት ነው ብሎ ነው የሚለው። ስለዚህ ቤዚክ ትምህርት ነው ማለት ነው እና በጣም በጥንቃቄ መታየት ያለበት ነው። ስለዚህ አሁን ወደ ከትካሽ አጸፋው እንሂድ። እያንዳንዱ እነሱ ምንድን ነው ያሉት? ማቴዎስ 28ን ጠቅሰው ክርስቶስ ኢየሱስ አካሉን ለምን አውሎታል አሉ። ለቤዞት አውሎታል፣ ለቤዛነት አውሎታል። ካዋለው እኛንም ገዝቶ አካሉንም የራሱ ሊያደርግ አይች ኤክስቼንጅ አልተካሄደም ማለት ነው ነው የሚሉት። እኛ አያስኬድም ነው የምንለው። ለምንድን ነው አያስኬድም የምንለው? ኤክስቼንጅ ተካሂዷል በሚለው ላይ እንስማማለን። ግን መቼን ኤክስቼንጅ የተካሄደው? አርብ ነው አይደል? ክርስቶስ የሞተው አርብ ነው። ሞተ ብለን ስንል ህይወቱን ሰጠ። ዋጋው ምን ተብሏል ማለት ነው? ተከፍሏል። ተፈጸመ ያለው ጌታ የት ነው? መስቀል ላይ ነው። ከዛ ይሄ አርብ ነው።
سكلات من اللون غير عربنا تنساي من اللون غير ود نوع لأن غيره كانوا لا كركروش أو لأن غيره ملكو كركروسون يزعلون يعسفل جنوم جن من دونه عرب موتة ورتن الصابل إنه من اللون واقعوا تكفلوا على لوي كانن ما شنو أو تكفلوا على عرب لا تكفلوا على بلنه من اللون ما سن الساعات وجن يجزايرن كينت أبغنا ونجي مياسايو على تكفل مودم يلودم الدامي يمي أدر سنة دلهم لم صالي هبتاب مسافة شتالين يعني متوبر ستاود مسافون نيوسركين كذا بحالا هبتام برو يسونو مسافو دمو يمان هونا مالتنو اكسشنج تكايدوال لال تكايدوال كذا ني مسافون باق قاتلو انا ودا عمد النت بكاية هبتاب جن بتام كينا تبابو بزو سلو هنا ودا مسافة النت بكاية رو مسافين ستا يمالت مبتالين يندي يلو مندما يهون عرقية من عرقية والو سلازي يام ياسايو يني كينا تبابنو مالتنو عرق مسافون وده من يمكير وعمرون وده مسافة النت يمكير يعني كنا تقربنا من جميع سايو انتونو اكسشنجو التكايد من بلنن عن نشلم معناتنا سلزي لكاد اللي ميالا تشوتنا غير لكاد اللي مبلنن من دلو يا عملاكن كنا تقربنا وكزيابير يبسبسون نغر يموتون نغر واقع يتكفل مجارة شالاي قن كزيابير كنا تقربوا بزوسلونا من عدر رقو اسنسا ما سنساتو قن التكفل التكفل منو موتو اوناتسكو هنا درس አልተከፈለም ለምንድን ላንድ ይችላል መሞቱ እነት ነው እነት አይደለም እነሱም ያምናሉ እኛም እናምናለን አይደል ከጎኑ ደምና ውሃ ወጣም የሚለው ነገር የሚያሳየን ነገር ሞቱ ኡን መሆኑ ነው አንዳንድ አሉሲኔሽን ቶይቲየሪ የሚባል ነገር አለ አንዳንዶች ምን ይላሉ ክርስቶስ ኢየሱስ ከሞታን አሉሲኔት አርጎ ይቅርታ አሉሲኔሽን ንርዴዝ ኤክስፕሬ ወይ ምንድነው የሚሉት ቀስቀዛ ቦታ ተቀምጦ እንትን ሪካቨር አርጎ ሊሆን ይችላል ምናምን የሚሉ ሰዎችም አሉ ወይንም ሮንግ ቶም ቲዮሪ ደሞ ደቀመዛሙርት ወደ ተሳሳተ ባዶ መቃብር ሄደው ይሆናል እና የሚባል የፍልስፍና ክርክሮች አሉ። እሱም በሌላ ጊዜ እናዋለን ተንሳይ ሙታን በሚባለው ውይይት ላይ አሁን ዋናው ጠባብ ነገር ነው ስለ ዮሐንስ ክርስቶስ ብቻ ስለምንነጋገር ብዬ ነው። ስለዚህ ቤዞ ተካይዷል ብለን ነው ምንለው ቤዛነት ተካይዷል ማስነሳቱ ያምላከን ኪነጥበብ የሚያሳይ እንጂ አልተካይደም ለነን አንችልም። አይ መከራከር ይቻላል ግልጽ ነው አልገባኝም እዚህ ጋር ያልከው ነገር የነሱ ነው ሞራ ሳማኝ የምትሉ ከሆነ ሙግታችሁን አንጡና መከራከር እንችላለን ግን ይሄኛው ፕሪሚስ የሚያስኬዳቸው አይደለም ማለት ነው። ግልጽ ነው ለቀጥል ጥያቄ ካላችሁ አሳዩኝ እጃችሁን እዚህ ጋር አልገባኝም ከኛ ይልቅ የነሱ ሙግት ተጠንካራ ይመስላል የምትሉ ከሆነ ማስረጃ ማቅረብ ነው በማስረጃ ነው እንነጋገረው። እሺ አንዳ ቆሮንቶስ 15:45 ላይ ሁለት አዳሞችን ያነጻጽራል አዳምንና ኢየሱስን ነው ያነጻጽረው ፊተኛውን አዳም ነፍስ ብሎታል ዋለኛውን አዳምን ብሎታል መንፈስ ብሎታል የሚለው ነገር አስኬደው ለምንድነው ማስኬደው ብለን ነው ምንለው ፊተኛውን አዳም ነፍስ ሲለው ነፍስ ብቻ ስላላለው ዋለኛውን አዳም ደግሞ መንፈስ ሲለው መንፈስ ብቻ አላለው ፊተኛው አዳም ነፍስ ነው ስንል ስጋ አልነበረው እንዴ ነበረው ስለዚህ መንፈስ ነው ሲል ደግሞ ስጋ አልነበረው ማለቱ አይደለም ብለን ነው ምንለው ነፍስ ነው የተባለበት ምክንያት ፊተኛው አዳም አዘንብሎቱ ወይንም ኢንክሊኔሽን ምንለው ነገር ወደ ስጋዊ ነገር ነው አሁን ያለን አካል ላጢያት ቶሎ ይሸነፋል አይደል ባጢያት ቶሎ እንወድቃለን አዘንብሎት አለን ወደዛ ኢንክላይንድ እናረጋለን ማለት ነው እና እሱ ነው የሚያወራው እንጂ እናንተ እንደምትሉት ነፍስ ብቻ መንፈስ ብቻ የሚል ነገር አይደለም ብለን ነው የምንለው እንደውም የሚገርማችሁ ነገር እዚህ ቦታ ላይ መንፈስ ብቻ አይደለም ግሪክኛው የሚለው ኒውማቲኮስ ነው የሚለው ወይንም መንፈሳዊ ነው የሚለው መንፈሳዊ መንፈሳዊ ማለት መንፈስ መሆኑን ሳይሆን መንፈሳዊ መሆኑን ማለት ወደ መንፈስ ለምሳሌ እናንተ ስጋውያን ናችሁ ስለስልና እናንተ መንፈሳውያን ናችሁ ስል መንፈስ ናችሁ ማለት ነው መንፈሳውያን ስል አይደለም ምን ማለት ነው መንፈሳውያን የሚለው ይሄኛው እቺ ወገን ቅጽል እንላታለን የወገን ቅጽሉ ለምሳሌ እናንተ ኢትዮጵያኛ ኢትዮጵያውያን እንጂ ኢትዮጵያውያን እኛ ኢትዮጵያውያን እንጂ ኢትዮጵያ አይደለም ሀገር አይደለንም አይደል ግን የዛ ወገን ነን ማለታችን ነው አይደል ልክ መንፈሳዊ ስንል ወደ መንፈስ ወደዛ ስለዚህ ኒውማቲኮስ የሚለው ነገር ወደ መንፈስ አዘንብሎት ያለን ነው እንጂ መንፈስ ነን ማለት አይደለም። ስለዚህ ግሪኩ የሚለው ኒውማቲኮስ ነው መንፈሳዊ ነው እንጂ የሚለው መንፈስ ነው አይለውም።
ስለዚህ የክርስቶስ አካል መንፈስ ሲሞት መንፈስ ሆኖ ተነሳ አይደለም መንፈሳዊ ሆኖ ተነሳ ነው የሚለው እንደውም ሲናገር ምንድነው በመበስበስ ይዘራል ባለመበስበስ ይነዛል በድካም ይዘራል በብርታት ያነጻጸናል አይደል ስጋዊ አካል ይዘራል መንፈሳዊ ሆና መንፈስ ይነሳል አይደለም መንፈሳዊ ሆነ ወደ መንፈስ ኢንክሊኔሽኑ ወደ እግዚአብሔር ሐሳብ ሆነ ነገር ይነሳል የሚለው ስለዚህ ይሄ ተከክል አይደለም ክፍሉን ከልክ በላይ አስጨንቃችሁታል የሚለው ነገር አላላችሁ ብለን ነው ምንድነው ይሄ የሚያስደድ አይደለም ብለን ምንድነው ከዚህ ተነሳ ሶስተኛው ጉት ደግሞ እንመልከት እዚህ ላይ የተባለው ነገር ክርስቶስ ኢየሱስ በአካለ ስጋ ከተነሳ በተዘጋ ቤት ውስጥ ሊገባ አይችልም የሚል ነው እኛ የምናቀርበው ማስረጃ በጣም በርካታ ነው አንደኛ አሁን ያለው ሳይንስ ቁስ አካል በቁስ አካል ውስጥ ማለፍ እንደሚችል ሳይንስ ያረጋግጣል ሁሉም ነገር እኩል የሆነ ጥቅጥቅነት የለውም ማለት ማንኛውም ነገር አሁንኛ ላይናችን ግን ሁሉም ጥቅጥቅ ይመስል ዝግ ይመስልናል አይደል የእንጨትና የብረት ጥቅጥቅነት እኩል አይደለም ስለዚህ ሳይንሱም የሚለው አንድ ቁስ በሌላው ቁስ ውስጥ የማለፍ ፖሲቢሊቲ አለ ያንን አንደኛ እንደ እንትን ማየት የለብንም ሁለተኛ ምን ነው ነገር ምንድነው ክፍሉ ክርስቶስ ኢየሱስ በተዘጋ ቤት ውስጥ ገባ ይላል ወይ የሚለውን ነገር እንጠይቃለን እሱን በጣም ወሳኝ ነገር ስለሆነ ሲናወጣውና እናንብበው ዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላንብብላችሁ እንዲነም ይለው ያም ቀን እርሱም ከስምንተኛው ከሳምንቱ ፊተኛው በመሸ ጊዜ ደቀመዛሙርት ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው ይላል አንዳንድ የመጽሐፍ ቅዱስ ሊቃውንት ምንድነው የሚሉት ክርስቶስ መጣ የተባለው ወደ ቤቱ የመጣው በሮቹ ተዘግተው ሳለ ክርስቶስ ወደ ቤቱ መጣ ነው የሚለው እንዴት እንደገባ ግን አይናገርም ክፍሉ ነው የሚሉት ገብቷቸዋል መዘጋቱን የሚነግረን ክርስቶስ ወደ ቤቱ በሚመጣበት ጊዜ ነው ከዛ እንዴት ገባ አንኳኩቶ ሊገባ ይችላል እንደ ተዘጋ ይገባ መጽሐፉ አይናገርም ከየት አገኛችሁት አርጊመንት ፍሮም ሳይለንስ የምንለው ነገር ያልተጠቀሰ ነገር እኮ ነው ያነበባችሁ ያላችሁት የሚሉ ሊቃውንት አሉ ቁጥር 26ም ተመልከቱ እንዴ ነው የሚለው ቁጥር 19ን አንብበናል ቁጥር 26 ከስምንት ቀን በኋላም ደቀመዛሙርቱ ደግሞ በውስጥ ነበሩ ቶማስም ከነርሱ ጋራ ነበረ ደጆቹ ተዘግተው ሳለ ኢየሱስ መጣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው ስለዚህ ክርስቶስ ወደ ቤቱ የመጣው በሮቹ ተዘግተው ሳለ ነው እንዴት ገባ መጽሐፉ አይናገርም እንደ ተዘጋ ገባ የሚል ነገር ስለሌለ እንደ ተዘጋ ነው የገባው ወደሚለው ድምዳሜ ልደርሱ አይገባም የሚሉ ሊቃውንት አሉ ይሄ አንዱ ክርክር ነው ማለት እኛ በስተት አንዳንድ ጊዜ መዝሙር ዘምረናል በተዘጋ ቤት ውስጥ ገብተናል ምናምን እያልን አይደል ግን ልክ አይደለም ማለት ነው ሮንግ ፕሪሰፖዚሽን ነው እንደዛ አንዳንድ ሊቃውንት ይሄንን ነገር አይቀበሉ አንዱ ይሄ ነው ሌላው ምንድነው ነገር ምንድነው ከገባ በኋላ ምን አደረገ ብለን ስንል ምንድነው ከገባ በኋላ የተጠበሰ አሳና የማር ወለላ አብሯቸው በላ ይላል ችንካሩን መንፈስ በእኔ እንደምታዩ ስጋና አጥንት ይላል እግድ የለም እሺ ይግባ በምን እንዴት እንደገባ እንኳን አናቀም ብለን ብንል ገብቶ ፕሩፍ ያደረገላቸው ቁስ አካል መሆኑን እንጂ መንፈስ መሆኑን አይደለም እዚህ ጋር አሁን ብናነበው እንደዛ ነው ከስምንት ቀን በኋላ ደቀመዛሙርት ደግሞ በውስጥ ነበሩ ቶማስም ከነርሱ ጋር ነበረ ደጆቹ ተዘግተው ሳለ ኢየሱስ መጣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ እጄንም አምጣና በጎኔ አግባው ካለቁስ ነው አይደል ስለ አግባው አስገባው ያመንክ እንጂ ያላመንክ አትሆናል ምን ማለት ነው እትራቱን ማሳይ ቁስሉን ማሳይ የእጁንና የጎኑን ቁስል ማሳየቱ ምንን ነው የሚያሳየው አርብ ዕለት የተሰቀለው ያው አካል መነሳቱን ነው ማለት ነው ግልጽ ነው በአርብ በተሰቀለው ስጋና ውለት በተነሳው ከውድ በኋላ በተነሳው ስጋ መካከል ምን የለም ማለት ነው ሜታፊዚካሊ ምንም ልዩነት የለም ማለት ነው የሚላቸው ለዚህ ነው ችንካሩን አሳያቸው ብሎ የሚለን ለዚህ ያው አካል ነው ማለት ነው ከሙታን የተነሳው ስለዚህ ገብቶም ፕሩፍ ያደረገላቸው ነገር ይሄንን ነው